Afar, Berai, Kredai Mengist, Bam Stastada Draizunuch, Besalasol Kordauchetwa Karanau. The semester Rumekamacham Katama, Samaranich. Besamin Misraki Mikeno, Yafar Berai Kilil. Besamin Marab Kertigrai, Berdebum Rab Kamara. በደቡብ ከኦሮሚያ በደቡብ ምስራቅ ከሶማሌና በምስራቅ ደግሞ ከጅቡቲ ሪፐብሊክ ጋር ይዋሰናል። የክልሉ ስፋት እስከ 270000 ስኩዌር ኪሎ ሜትር የሚገመት ቦታን ይሸፍናል። የክልሉ የስራ ቋንቋ ከሆኑ አፋርኛ በተጨማሪ አማርኛ፣ ትግርኛ፣ ኦሮምኛ፣ አርጎብኛና ወላይትኛ ይነገራሉ። በስምጥ ሸለቆ አካባቢ የሚገኘው የአፋር መልካ ምድር አብዛኛው ስፍራው ሜዳማ መሬት ነው። ከፍታውም ከባህር ወለል በላይ 1600 ሜትር ይሆናል። ከባህር ወለል በታችም 148 ሜትር ነው። ከክልሉ ህዝብ 90% ያህሉ በአርብቶ አደርነት ይተዳደራል። በርሻም በቆሎ፣ ፓፓያ፣ ሙዝና ብርቱካን ይመረታል። ክልሉ በጥጥ ምርትም ይታወቃል። Afar የሰው ዘር መገኛ የዓለም ህዝብ ጓዳ ናት 3.5 ሚሊዮን እድሜ ያላት የሉሲ መገኛ በመሆኑ ክልሉ ብዙ ተመራማሪዎችን ይስባል የሰው ዘር ግንድ ቅሪታ አካል እንደሆነች የሚነገርላት ሉሲ ድንቅነሽ ዶክተር ዶናልድ ጆሃንሰን በተባሉ ተመራማሪ ነበር በ1974 የተገኘችው የተገኘችበትም ስፍራም በዋሽ ተፋሰስ ውስጥ በሚገኘው ሃዳር በሚባሉ አካባቢ ነው ከምንም በላይ ትልቅ የምትወቅ በዓለም ላይ ያለ ሰው ሁሉ ከዚህ ነው የተነሳችው እያልን እንደ ሀገርም እንደ አፍሪካ የምንኮረበት ሁሉ ግሬት ያለበት ክልል ነው። የሉሲ ቅሪተ አካል መገኘት በሳይንሱ ምርምር የጠፋውን የጦጣና የሰው ግንኙነት ያረጋገጠና የበለጠ ለማጥናት መንገድ የጠረገ የሰው ልጅ ቆሞ መሄድ እንደጀመረ ፍንጭ ሰጠ መሆኑን ብዙዎች ይናገራሉ። ሃዳር በተባበሩት መንግስታት የትምህርት የሳይንስና የባህል ድርጅት ዩኒስኮ በቅርስነት የተመዘገበ የዓለም ልዩ ቦታ ነው። የሰው ዘር ቅሪት አካል አሉባቸው በሚባሉት ሌሎች ቦታዎችም ተመራማሪዎች ድንኳናቸውን ወጥረው ለዓመታት የሚከትሙበት ምድር ነው አፋር። በዚህ ለኢትዮጵያ የሰው ዘር መገኛነት መነሻና የዓለም መሰረት በሆነው የአፋር ክልል ከሚገኙት መስህቦች መካከል አዋሽ ብሔራዊ ፓርክና ያንጉዲ ራሳ ብሔራዊ ፓርክ በክልሉ ተጠቃሽ ናቸው። በውስጣቸውም አንበሳ፣ ቀበሮ፣ አነር፣ የሜዳ አህያ እንዲሁም የአቢሲኒያ የሜዳ አህያ፣ ሚዳቆና አቦሸማኔ ሌሎችም የዱር እንስሳት ይገኛሉ። ሁሉን አቀፍ የቱሪስት መስህቦች ቀጠና የሆነው አፋር ክልል ከሀገሪቱ አልፎ ዓለምን ያስደነቁ ጠበብቶችን ያመራመሩ የጉዞ ጸሐፍትን አፍዘው ያስቀሩ መስህቦች ምድር ናት። በወንዝ አካላት ክልሉ በረጅምነቱ የሚታወቀው የአዋሽ ወንዝ መናኸሪያ ነው። አነስተኛ የሆኑትም የሚሌና ሎጊያ ወንዞች የአዋሽ ወንዝ ገባሮች ናቸው። አቤ፣ አፋምቦና አደበሌ በክልሉ የሚገኙ ከአዋሽ ወንዝ ጋር የሚገናኙ ሐይቆች ናቸው። ሌላው ከኤርትራ ድንበር ጋር ተያይዞ የሚገኘው የአፍዴራ ሐይቅ ነው። አፍዴራ ሐይቅ ጨዋማ ሳይሆን የጨው ሐይቅ ብቻ ነው። ሐይቁ ከአዲስ አበባ 780 ኪሎ ሜትርና ከክልሉ ሰመራ 226 ኪሎ ሜትር ርቆ በ11300 ሄክታር መሬት ላይ ተንጣሎ ይገኛል። የአፍዴራን ሐይቅ ከጀርባው ደጀን የሆኑትን አነስተኛ ሰንሰለታማ ተራራዎች ስንመለከት ቀጥሎ ያለውን ምድር ለመመልከት ያጓጓል። የሐይቁ ዳርቻ ላይ ጨው ጠጥተው ሕይወት የዘሩት የዘንባባ ዛፎች የአፍዴራ ሞገሶች ናቸው። ከዚህ ባሻገር የአፍዴራ ሐይቅ የኢትዮጵያ የጨው ገበታ ነው። ከሐይቁ ውሃ ተጠልፎ ጨው በገፍ ይመረትበታል። አፍዴራ ሐይቅ ያመረተው ይሄ የኢትዮጵያ ማዕድናችን ወርቅ የሆነ ማዕድን ይህ ነው።
አለማችን ላይ ከባህር ወለል በታች ካሉ ዝቅተኛ ቦታዎች መካከል የመጀመሪያው ይገኛል ከተባለም አፋር ነው። እሱም ዳሎል እንደሆነ ማረጋገጥ ቀላል ነው። ከፍታውም ከባህር ወለል በታች በሆነ አጠራር 148 ሜትር ይለካል። ቦታው በሞቃታማነቱና ረባዳማነቱ ከቀዳሚዎቹ መልካ ምድሮች መካከል የሚሰለፍ ነው። ዳሉል በውስጡ የተለያዩ ማድናት ያሉት በመሆኑ ልዩ ልዩ ህብረ ቀለማት ሲፈጥር ይስተዋላል። እናም ብዙ ቱሪስቶች አካባቢውን ለመጎብኘት የሚመርጡት ቦታ ነው። ኢላኛው የአፋር ክልል ገጸ በረከት አርታሊ ነው። የምድራችን ልዩ ክስተት ወደ ሆነው ወደ ማያቋርጠው የሰዓት ባህር እንቅስቃሴ ለማምራት ከሰመራ ከተማ 318.5 ኪሎ ሜትር መጓዝ ይጠይቃል። አርታሌ በአፋሮቹ አጠራር የሚጨስ ተራራ እንደማለት ሲሆን ተራራው 613 ሜትር ከፍታ አለው። በቅርቡም ልዩ ክስተት ማስተናገዱ አይዘነጋም። በክልሎች የሚዘጋጀውን የመጨረሻ የብሔር ብሔረሰቦች ቀን በ2010 የምታስተናግደው አፋር ክልል የቱሪዝም መዳረሻዎችን በቻልኩት አቅም እያለማሁን ባይ ነች። የበለጠም በቱሪዝም ለመጠቀም የሀገር ውስጥና የውጭ ባለሀብቶችን ትጋብዛለች። ቪዥን ካልሆነ በፎቶ ካልሆነ በስተቀር መጥቶ ቢያዩ አስገራሚ ነገር ነው። ሳይከፍሉ የማየት እድል ስላላቸው ኢትዮጵያውያን መጥቶ የማየት እድልም ያው መብታቸው የተጠበቀ ስለሆነ ማየት እንዳለበት ነው እኔ ጥሪ ማስተላልፈው። ለምንድን ነው ይህ ወርቃማ አካባቢ ይህንን ሀብት ያለበት ኤሪያ ማንኛው ኢትዮጵያዊ እኔም ማየት አለብኝ ብለው ጉጉት መኖር አለበት። ወደ ውጭ ሀገር የሚሸጋግርበት ሰዓት ስለዳሉ የሚታይበት ሰዓት የሚሰጠው መልስ የለም። ስለ አፍሬራ የሚሰጠው መልስ የለም። ካላየ ምን ያወራል? ተባለ ካልሆነ እውነተኛ ነገር ይዞ አይደለም የሚያወራው። ስለዚህ ተማሪዎቹም አዋቂዎቹም ለዚህም እንዲጎበኙ ጥሪ እናስተላልፋለን። ጎብኚዎች ወደ አፋር ክልል ሲሄዱ አይናቸውንም ሆነ አይነ ህሊናቸውን የሚያሳርፉባቸውን መስህቦች ከብዙ በጥቂቱ የዳሰስንበት ልዩ መሰናዶም እዚህ ላይ ይጠናቀቃል። እስከ ሳምንት ቸርን ሰንብት።